يا رجالي جي متنال عيتنال سكنال كتنال كف سكن بلنال بوي بوزني بميلو تمتنال በቃ ማለት ይቅርታ አርጉልኝና አልቻልኩም ለጆሮአችንም ይያዘናችሁ እንጂ አሁን ልጅቷ እዚህ ጋር ደብሯታል ሊሊል መናገር ፈልጋለሽ ግን ያው ስራ ስለሆነ ሰላም ሰላም ወደ ኪራ ዳክሽን ቤተሰብ ተከታዮች እንዴት ናችሁ ሰላም ዛሬም ባበደ ቪዲዮ ተመልሰን መተናል ዛሬ ደግሞ ሪአክት እናደርገው እንግዲህ ሙለሯ አርጊው ቀለል ይላል እንግዲህ ቲክቶክ ላይ የሆነ በጣም ቫይራል ወጥቶ ነበር የሆነ ሰዓት ላይ እና ሌላ ቀጣዩ ደግሞ ማቲ ብላክ የሌላ ነው ይላል እንግዲህ ሁለቱም ሆፕ ኢንተርቴንመንት ላይ ነው የተለቀቁት በዚህ ሳምንት ነው የተለቀቁት እና ሪአክት እናደርጋለን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉ ላይ አበርታቱ ቀጥታ ወደ ቪዲዮ ሆፕ ኢንተርቴንመንት جون فيديو برودكشن بوكسن اگر فيديو سيجمر ايش يتغطمو نو تمت ودك ተዛላጅዋ የወደ ቦታ ላይ ተዝብሏቸዋል ብቻ የሆነ ፓርት ላይ ቲክቶክ ላይ ቆርጠው ለቀውት ነበርና ወዲያው ዘፈኑን እንደሰማው ተኔ እንትን ነው በቃ የሆነ አላ ገና እንደ ተከፈተ ዘፈኑ የመጣልኝ እሱ ነው እንደ የሆነ ቫይቡ ምናም ደስ ይላል አርጎ ከለለ راكي كللي جيبي بلالي كانو بامنال وايفك اواي لجلت كبك بيزمال اغين طماطات كبي مفلقال تسفى تسفى هلال اند ورقو بسات فتنال يالفالي ترفال اوكي اند ورقو بسات فتنال يالفالي ترفال واو لا قلل بلوني جمرو كلاسيكي هناك دس ميلنا يرالو ያቄ እንዴት ሆናል የመጣው ሄደው ቆሞተ መልካቹ ወዴኔ ምለው ምን ይለሰጣቹ ስኬት ፍለጋ ከስንቱ ስካፋ መቼ ማለጣፋም የሚሰጥ ተስፋ ይወት ማይደለ ወዴቀስ በቅ አርጊው ቀለል አርጉት በቃ ምን ሰራው ያው በእንትን ነው እዴ የዚህ መኪና ስም ጠፋብኝ ብሽክ ምራል የሞከሩ ለትም አድም ይባላል ዛሬ መስከነ ሁሉም ይቀጀራል በትላንት ጊዜ ባለፈው ነበር ማንነቴ ምን ቢደራረብ ለማርከስ ተቴ አርጉ ከለለ ዮነ በቃ ቀለል አርጎ ነው የሰሩት እንዳሳስበው ዮነ ምንም አልተጨናነቁም ይከባድ ምናምን አልጫሩ በቃ ባላቸው ነገር ቀለል ብለው ነው የሰሩት እና አርጉት ቀለል ይያሉአችሁ ነው ባይ ዘ ወይ ቢቱ ምናምን በጣም ተመችቶኛል ቫይቡ ደስ ይላል እና ዮነ እንደ ኦልድ ስኩል ነገር ነው አለባበሳቸው እያንዳንዱ ነገር ስመለከተው እንደኔ ማለት ነው ዮነ ኦልድ ስኩል ነገር ነው ግን ዮነ ደስ ይላል በቃ ቀለል ያለ ነገር ሆኖ እስቲ አቺ ፓርት እስከገባ ብቻ እየጠበቅኩ ነው ራርኪ ከለሊ ቢከፋ ቢጨልም ስባቱ ትችቱ ባንድ ላይ ቢጎፍም እርልፍልፉ ምን ማመቱም ስንዴውን ክንክዳን ልጅና ውሰደው አረሙ ካር እዚህ ጋር ከባድ ግጥም ምን ማመቱም ስንዴውን ከእንግር ምንድን እንክርዳድ ነው ይባል ስንዴውን ከእንክር አረ ወይኔ ሰንዴውን ከእንክርዳት ያስ ለይተው ሰደው ምንም አያመጡም ላይክ ማለት የፈለገው ሰው ላንተ የፈለገው ነገር ቢል
أنت ترو ترون نعكر بتشاوس أدمت فون ثور نا نعكر نونا. قط مو عارف نودي كار سموت. واو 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 بلنال بايالك انورو دس سيلي نمبري زفن مالتنو بكا يليل تمجتو نيال وستي وستي نو يزفن وستي نو يليل لمن اندونا لاكم يهونا اول دسكول يهي يهونا يدرو نگر نتاستاوسو نگر يارغا چوال اللبابسا چو يهونا بچه يسار روبت منگر بتام تمجتو نيال ودري تنگوس نيدنگدي قلل نارغو نيام قلل بالا منگد عارف نگر نيساروت كلاسيك يهونا نگر نو አቀራረ ጽሁ ተመችቶኛል አለባበሳቸው ዳንሳቸው ግጥሙ በጣም አሪፍ ነው እና በአጠቃላይ እኔ ለዚህ ቪዲዮ 10.96 ሰጥቻለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ አሁን ደግሞ ወደ ቀጣይ ቪዲዮ እንሄዳለን ምንም ማሄድ ዘፈን በቃ ይሄን ያየው ይሄ ዘፈን ምንም በቃ ከልጁ ጋር ማሄድ ዘፈን እዚህ ጋር ልጁን ካያችሁት ማለት ነው አለባበሱ ቱፓክ ነው ምናምን አለባበሱ አይደለ በቃ ፍርክርክ ብላለች እንደውም የሆነ ፖሎጂ የሚባል ራፐር አለና እሱን አሳያችኋለሁ እዚህ ጋር እንደምትዩት ከሆነ ሆነ የሚመሳሰል ነገር አለውና የተጠበቁበት መንገድ አለ እሱ የሄደበት መንገድ አለ ሌላ ነው ማለት ነው ሆነ እማይ ሆን ስራ ነው ሰራው ብቻ እስቲ እዩት ነበር ያ ሁሉ ገና ሁን ቀረ አንዲት ትሽን ሄደሽ በላይ ላይ ተረማም ደሽ ወድጅሽ ነበር ከማንም በላይ ማሰብስ ከተኛይን ሽንሳለ አሁን ምን ወገለው ከልበ በኋላ አንቺ በቀጥ አምኛለው ያኔ ላይ ያኔ ላይ
ማለት የሆነ ቋንቋ የሆነ ሳድ ሙዚክ ቢሆንም የሆነ ሽሆነ ፍቅር ምናምን ሆኖ እሺ እንደሱም ቢሆን እኮ ችግር የለውም ግን የሆነ ልባችሁ ውስጥ አንደኛ ታለንትድ አይደለህም ሁለተኛ አንተ የለበስከው አለባበስ ምናምን የምታራምደው ሙድ ሌላ ነው የዘፈንከው ዘፈን በቃ አይገናኝ እዚህ ጋር እኔ ባይዘው እንትኑ ተመችቶኛል ይሄ አቀራረጹ ምናን በጣም አሪፍ ነው የሆነ ሹት የወሰዱበት መንገድ ምናን አሪፍ ነው ባክግራውንዱ ምናም የተቀመጡት ነገር ቆ አሪፍ ነው እኔ ደበረኛው ምንም በቃ ውስጥ የሚገባ ነገር አይደለም አላ ፖፕ ኢንተርቴንመንት አንዳንዴ ምንድነው ለጆሮአችንም ይያዘናችሁ እንጂ አሁን ልጅቷ እዚህ ጋር ደብሯታል ለሌለ ምን ነገር ፈልጋለሽ ግን ያው ስራ ስለሆነ ነው እዩት ዝም ብላችሁ አለባበሱ አኩ ጭስናት በቃ የሌለ ተመችቶኛል ባይዘው አለባበሱ ምንም አልክድም በጣም ተመችቶኛል በቃ የሚገርም የውጭ ራፐር ነው የምትመስለው እኮ ምንም አሁን እዚህ ጋር የሆነ ሌላ ክላሲካል ወጨምረበት በቃ ማንንም እንትን አይልም በቃ ማለት ይቅርታ አርጉልኝና አልቻልኩም ሪአክት ላደርግበት ያሰብኩ ነበር ግን ይቅርታ ጋር በቃ ይሄን ዘፈን ከዚህ በላይ ሪአክት ካረኩት ሌላ ነገር ይነሳብኛል ማለት እኔ በሽታዎች ምናምን ማላቃቸው በሽታዎችን ራሴ ላይ መፍጠር አልፈልግም ገባችሁ አይደለ ስለዚህ በቃ ይቅርታ አርጉልኝና ይበቃናል እንዴ ስንት ዘፈን መዝናናት እየቻልኩ እንደዚህ ራሴን ለምን አጨናንቃለሁ ለእናንተ ጥሩ አይደለም ለኔም ጥሩ አይደለም እንደዚህ አይነት ዘፈን ሪአክት ማድረግ ማለት ነውና አልቻልኩም እና በጣም የሚደብር ዘፈን ነው ሬቲንግ ስሰጠው በቃ ለሬቲ ለእንትኑ ብቻ ማለት ነው ለአለባበሱና ሲኒማቶግራፊ ተጠቀሙት ሹት ምናን አሪፍ ነው ለሱ ብቻ ከ10 1.2 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ለዛሬ ነበረን ቪዲዮ ይሄንን ይመስላል ዘና ፈታ እንዳላችሁ ተስፋ አድርጋለሁ በቀጣይ እስከምንገናኝ ድረስ ይመቻችሁ